ከልጅ ጋር ጋር ባወራችሁ ያቺ ልጅ ባለፈ አገናኝኝ ያ መኪና ውስጥ አገኘሻት ማለት አዎ ባሏ ጥሏት ሄዷት ልጅ ምን አንዲት ልጅ አገናኝቶኝ ነበር እሱና በጣም ምታምር ልጅ ናት ወጣት ናት 28 አመት ሆነ ያለችኝ 24 እንደዛ ነገር 23 አይደል ሁለት ልጆች አሏት እና 23 አዎ እና ባሏ ጥሏት ሄደ እና ባሏ ጥላት ሄደበት ምክንያት ደግሞ እሷ ሌላ ትዳር እንዳለው አታውቅም ነበርችኛዋ እሷን ከማግባቷ በፊት በኋላ ላይ ሌላ ትዳር እንዳለው አይ ምን ሌላ ትዳር ነበረው ነው ፈቶ አገባት ነው አልፈታም ለኛውንም አንፈታም ሁለቱንም ነው at the same time እና ከዛ ሶስተኛ ነው ሄደው አኔ ደግሞ ወደ መጀመሪያ የተመለሰ ነበር ወደ መጀመሪያ አለም የተመለሰ አይ መጀመሪያ ደግሞ ምን ብሎ ይመጣ አይ ማሄዳል እንጂ ወረድ ይጀምሮታል እኮ ተጓዝ ያረገ ያ ማለት ትዳር ላይ ጥናት እየሰራ አደረው ያሶይ በጣም ደግሞ ስለ ጥላት ሄደው ነው ታው ጥሎ ነው ሄደው አው ጥሎ ነው ሄደው ጭራሽ ምንም ነገር አታቅም ስራውንም አታቅም ምንም ነገር አታቅም በቃ እንዴት ሁለት ልጅ እስከምትወልድ ባይ ዘ ወይ ሚሱ ስትጀምሪ በጣም ምታምር ልጅ ምናምን ልጅ ማማርም አይጠበቅባትም ኦሬዲ አግብቷታል እግዚአብሔር በጣም ቆንጆ ባይ ዘ ወይ ታምረውና ደግሞ በጣም ወጣት ናትና ለስራ ለምናምን ሬዲ ማማርም እንትን መሆን አይጠበቅባትም ብዬ ነው በቃ ኦሬዲ አግብቷታል ግን አግብታ ሁለት ልጅ እስከምትወልድ ድረስ እንዴት ነው የሚሰራውንም አታቅም ለመሰሽ እንደዛ ያልኩሽ ለምሳሌ አሁን የሆነ ምናቃቸው ስቴሪዮታይፕ ነገሮች አሉ አይደለም ለምሳሌ ባሎች ሚስቶቻቸውን ጥለው የሚሄዱት አብዛኛውን ጊዜ የተሻለ ነገር ፍለጋ ነው ምናምን ይባላል ወይ የሚስቶቻቸው እድሜያቸው ሲጨምር ወይ ሲወልዱ ወይ ቤት ውስጥ የሚያዩት ነገር ሲፈልጉ አሁን ከዛ አንጻር ስትመለከቹ እቺ ልጅ ገና በጣም ወጣት ነች ግንገና ህይወት ነች እሷ ነበረች መሄድ የነበረባት እኮ ታጥለው ምን ነበር ስራው ስላት ስራውን አላውቅም ማለች ግን በጣም ጥሩ ነገር የነበረ በቃ ስራውን አላውቅም ማለች አሁን ይገርም ነው እኮ ችግር አለው በጀበረው ምንድነው ምን መሰለ አንዳንድ ይሄ በልጅነት 17 18 አመት ላይ መደማቹር ሳያደርጉ ሴቶች የሚያገቡበት ጊዜ አለ ፈልጋው ነው ያገባቹ እንደውም ቤተሰብ ራሱ ተጽኖ አርጎባት ነበር አውቃም ነው ራሱ የለደቹ ከሰውየው ጋር ከመ ለምን ከመ በጣም ፈልጋው ነው ወዳው ነው ወዳው ነው ፋይናንሻሊ ጥሩ ነው ግን ሶርሱን ሲጠየቅ አይወድ የስራውን ሶርስ አመሳሳይ ሊሚናቲ ነው ግራም ያጋባ ነውና ከዛ በኋላ ግን በጣም ዳሜጅ አርጓታል በብዙ ነገር ምናምን ከዛ ደግሞ እንግዲህ ሶስተኛውን ደግሞ አስቢያት ሌላ አታቀም እሱ ደግሞ ግን እሱ ያሳውቃል ስትቶ ሲሄድ የነገራቸው ያ ልጅ ድምጽ ተሰማለ ወንጀል ይሁን ምሰራው ሜቢ ያላማ ያሳውቅበት ምክንያት ፋይናንሻል ከየት እንደሚመጣ ያ ነገር ምናምን ከዚህ በላይ ወንጀል አለ ማለት የነገራቸው ጥሏቸው የሚሄደው አምነሽ ግቢበት ነገር ነውና ምን ይሄ አይፈራም እኮ አዎ ማት ፊልም ነገር ነው አይደል የሚመስለው ግን አዎ እኔ ከልጅ ጋር ቁጭ ብዬ ያወራው ለትራሱ በጣም ነው የደነገጥኩት እና ከመጀመሩም አክቹዋሊ እንደዚህ አይነት ሰው እንዴት ይኖር ይችላል በርግጥ አንዳንድ የሚገጥሙኝ ነገሮች አሉ በትዳር ላይ ሆነው ለምሳሌ የምራቸው ሌላ ሰው ሊወድ የሚችሉ ሰዎች አሉ አይ ነው ሰው ምክንያት አለው ለምሳሌ እንደዛ አይነት ምክንያቶች አሉ አሁን ማለት ይቻላል በመጀመሪያ ደረጃ ማሰብ ራሱ ይቻላል ነው ያለ ሰው ባለ ትዳር ከሆነ በኋላ ሴት ላድርጎ ፋሚሊ መስርቶ ምናምን ነው ከጀመረ በኋላ እንደ አዲስ ደግሞ ድጋሚ እስኪ ቆይ ላፍቅር ናም ብሎ ለሌላ ሰው ማየት ይችላል በጣም የሚገርም ተዘግቷል ከኋላው ተዘግቷል አይ ኖ ያጋጥማል እንዲያውም የጋብቻ አማካሪዎች የሚሉት ለማየት የሞከርኩ ነበር አሁንት እኔ ያጋጥማል ለምን ያጋጥማል የሚለው ምክንያት ይኖረው ይችላል ምክንያቱም እንደየሰው ሊለያይ ይችላል ሰው ምንድነው የሚሉት የጋብቻ አማካሪዎች ለምሳሌ በረጅም ጊዜ በትዳር ከኖርኩ በኋላ የሆነ ሁሉን ነገር ማወቅ ይመጣል ከዛ ደግሞ አንዱ አንዱን ማክበር ማድነቅ ምናምን ያቆማል ከዛ በኋላ ያ ሰው የሆነ ጋፕ ክፍተት ይኖረዋል ከዛ ያ ክፍተቱ ለምሳሌ መፈለግ መወደድ አዲስ ነገር ማወቅ ሊሆን ይችላል በዛ በኩል ያለው ደግሞ በቃ አንዴ ገብተሻል ስለዚህ ከዚህ በኋላ ምን ያስፈልጋል ወይ ማንዴ ገብተሻል ሶ ይሄ ነገር ይሆን ያለ ማደስ ነገር ማለት ነው መሰላችሁ ይሆናል አዎ ከዛ ምን ይሆናል ልክ በዛ ክፍተት መካከል ለምሳሌ እንበል የሥራ ባልደረባ የሆነ ሰው ከዚህ በፊት አይታው ወይ ለምሳሌ ሴት ከሆነች ይሄ ነገር እሺ አምራል ካላት ማንንም ሰው እንደዛ ብሎት ካላወቀ አዲስ ፊሊንግ ሊኖራት ነው ሴትዮ ቢካዝ አብራት ያለው ባል ያለ ነገር አያውቅም 10 አመት በፊት ብሏት ነበር የመርሳት ችግር ነው ያው ሊሆን ይችላል ግን ምን አለ መሰለህ በዛ ሰዓት ላይ ግን መፈለግን መወደድን ይሄ አዲስ ነገር ማግኘት ሁሉም ሰው ይፈልጋል እና ያ የሚፈልግን አንዳንዴ ምን አለ መሰለህ አሁን በአብዛኛው ትዳር በእኛ ትውልድ እየከሸፈ ነው ትዳር እንደ ምንድነው ማለት ይሄ ሮል ሞዴል የሚሆን ትዳር እስኪ ጠፋ ድረስ በቃ ፍቺ በሽ ነው የተጋቡበት መንሰይ ነው አንዳንዴ እየተሰራበትም ስለሆነ ነው ደግሞ ላይክ በግልጽም ስውርም በሆነ መንገድ እሱ አለ ትዳር የሚባለው ኢንስቲትዩሽን ለኢንስቲትዩሽን እንዳይታይ እንዲፈርስ ስፔሻሊ ከኛ አቀጥሎ እስከኛ ጀነሬሽን አሪፍ ነው ብዬ አስባለሁ ከኛ ጀነሬሽን በኋላ ያለው ይሄ ሲንግል ማም ሲንግል ዳድ
ምናምን ልጅ የመፈብረክ እንትን ያረጉትና አብሮ የመኖርን ወንድና ሴት አብሮ የሚኖርበትን ቤተሰብ የሚመሰርቱበትን ሁኔታ ላይክ የማቃለል ነገሮች አሉ። ከዚህ ውጪ ግን ማለት ነው ያን አንድ ታሽፋት ሚሱ ስቲል ጥያቄ ያለኝ ዞ እያልሰልሹ ሰዎች ከተጋቡ በኋላ ሐሳብ ያዘኝ እኮ ገና ሳልገባበት ሰዎች ከተጋቡ በኋላ ባይኒ ሚስ ላይክ ዲፕ የሆነ ፍቅር ሊይዛቸው ይችላል። ከዛ በኋላ ኢትስ ኦኬ ለመሄድ ነው ወይስ ኦሬዲ ችግር ከነበረበት ትዳሩ? እኔ አምናለሁ በጣም ፖይዘን የሆነ ትዳሩ ከመኖር ሰዎች ተፋተው ፒስፉል የሆነ ላይፍ ለልጆቻቸው ይሰጡት። ግን እያልሻልሽ እየኖረ ሰውየው ፍቅር ሊይዘው ይችላል። ሶ አንዴ እኮ አይደለም ዛሬ ሰውነትሽን ያደነቀ ሰውዬ ፍቅር ሲይዝሽ ነገ ኦፊስሽ ውስጥ በጠቡ አስተሳሰብሽ ጭንቅላትሽ ምናምን ሲይዝ በስማም ስትይ ሊያልቅ ነው ነገር እና እሱ ላይ ሜሊ መጀመሪያችን ነገር አስፈልግ መጨመርልሽ ሚስዬ በፊት አሁን ምንድነው የሚያረጉት የትራዲሽናል በሆነ መንገድ ሴቶችም የሆነ መያዝ የሚፈልጉት ወንድ ካለ ይወልዱለትና ከዛ እንዲያገባቸው ያረጋሉ። ሶ እርግጠኛ ናቸው ከዛ በኋላ ይሄ ሰውዬ እርግጠኝነት በሚባለው ነገር ግን አይደለም። አሁን አንቺ መጥዩ ደግሞ ምን ባሉ የለውም አይደለም እግዚአብሔርን መፍራት ያቆመ ጀነሬሽን ያለበት ላይ አሁን ልጅ እንደምታየው ግን አይደለም። የምሬን ነው። ለምሳሌ የመጀመሪያ ላይ ያገባሽበት እጥላ የምክንያት ይኖር ይችላል። ከዛ በኋላ ላይ ደግሞ እንደ አዲስ ፍቅር ያዘሽ ደግሞ ምክንያት ይኖር ይችላል። ግን ዋናው ነገር ምንድነው በዚህ ጊዜ ምትወስጂ ውሳኔ በጣም ከባድ ነው የሚሆነው በተለይ ልጆች ካሉ ማለት ነው። አብዛኛውን ጊዜ አንዳንድ ሰዎች ለምሳሌ ባላቸውን ጥለው ፍቅረኛቸው ጋር የሚሄዱ አሉ። ግን ያ ፍቅር አይዘልቅም የሆነ ጊዜያዊ ነው የሚሆነው። ባላቸውን ጥለው ፍቅረኛቸው ጋር አሁን ለምሳሌ በወንዶቹ ላስረዳሽ በወንዶቹ እየሰማን ያደግነው አሁን እየያደግ ሳይ በቃ አንዱ ከተማው ላይ የምትሰሚያቸው ኦፊሻሊ ቁጭ የሚያደርጓቸው አጣንቋሽንስኪ እያስረዳው ሴቶቹ በጣም ብዙ ነገር ስላለባቸው ኦፊሻሊ አያደርጉትም ወይ አደባክ እንደዚህ። አሁን እንደውም በእንትን እየወጣ ነው የሚሰልሉ እንትኖቹ ዩቲዩበሮች እና እንደዛም ያወጣሉ። ሶ እንደሱ እየወጣ ስለሆነ ነው። ወንዶቹ ግን ኦፊሻሊ ቤቱ ትዳሩ አይፈርስም ለውጡ ነው ሲደረጋል ምናምን ትቻለው ትችለዋለች ያው ያመቻቻል የሚለው ነገር ውስጥ ይገባል። ከዛ የሆነች ሙሽም አለች ፍቅር ነው የሚይዘው ፍቅርም ላይሆን ይችላል ግን አለች ደን እዚህ የልጅ እናት አለች እዛ ደግሞ ላይፍ ኦልሬዲ ሪፊል ያደርጋል አሁን እሷ ጋር ያጣቸውን ነገሮች ምናምን በወንዶቹ ሰምተናል ይያዛል ምናምን ኮምፕሮማይዝ የሚያደርጋል ማያደርጋል ምናምን። አሁን ግን በሁለቱም ከሆነ የምታወሪ ከባድ ነው እኮ። አንድ ግራ የገባኝ ነገር አለ። ወረቀት ጠርጋ ያለችው ወንዶቹ ላይ ነው። አይ ለምን መሰለህ በቅርብ ቀን አይታችኋል አንዷ ሶፋ ላይ ቁጭ ብላ መጣ ሄደ ስትል ሶሻል ሚዲያ ላይ በጣም እንትን ያለ ነገር ነበር። ሴቶቹም ላይ መጣ ቤቴ ከዛ ሄደ አለች። ማራገ የትዳር ህይወታቸው ውስጥ ገልጸው ነው የትዳር ህይወታቸው ውስጥ ገልጸው ኦኬ ማጣለ እንዴ ነው መጣ ማሄደ ምን ማለት ነው ፈቷት በቃ ፈለገች በቃ ይሄ እኮ የትዳር ህይወት ነው አሁን የሚያጫውትሻለው የትዳር ህይወት የትዳር ይያረጋል ምን ብለዋል መጣ ቤቷ ከዛ መልሶ ሄደ። አዎ ሞር ይሄ ኢንዲፔንደንት ነኝ የሚለውን ነገር እንትንሽ ለማሳየት ማለት ነው። አዎ ኦኬ ነፃ ነኝ የሚለው መጣ ሄደ ብዙም ችግር የለውም ሊመጣ ይችላል ሊሄድ ይችላል እኔ አቅም ያለኝ ሰው ነኝ አይነት ዝም ይመጣ ማይመጣም ጉዳይ አይደለም ነገር ጉዳይ አይደለም። አሁን ጋብቻ ስንል ለምሳሌ ከሱ ጋብቻ ወይም ከሷ ጋብቻ ነው አይደል ኮንሰፕቱ ጋብቻ ቃሉ እንደዛ ነው። ከዛ መታመን የሚጀምረው ለምሳሌ አብዛኞቻችን 98% የምንለው የራሳችን እምነት አለ። እንግዲህ በፊቶቹም ተዳር ስንመለከት ቤተሰብ ያቃል ሽምግልና ይከዳል ምናልባት ስለዚህ አንተ ብቻ አትወስን አንተ ተዳር መፍታት ሽማግሌዎቹ ጋር ይሄዳል ምክንያቱም የተከበሩ ሰዎች ለካህል የሷን ቤተሰቦች አሉ ስለዚህ ሰዎች ማህበረሰቡ ያቋል ስለዚህ መፈታት ቻንስ በጣም ጠባብ ስለዚህ እንደ ሶሳይቲ ነው ዲስትራክሽን ነው ዲስትራክሽን ነው። አሁን ግን ራሱ ጋብቻ እኮ የሁለት ሰዎች ኢሹ ብቻ አይደለም ማን ይከባ በኋላ የቤተሰብ ከዛ የማህበረሰብ ነው መፋቀር ብቻ ሲሆን ነው የሁለቱ ሰው ኢሹ ብቻ የሚሆነው። አሁን ግን እሱ ጠፍቷል። ብዙዎቹን ትዳር ካየሻቸው ወንዱ ቀብዳ ሲዛል ከዛ ነው ትዳሩ የሚመሰረተው። ቀብዳ ሲዛል ብዙ ሰርግ ካያችሁ ሴቶቹ እርጉዝ ናቸው አብዛኞቹ ሴቶች ከዛ ትዳሩ ይመሰረታል ማለት ነው። ትዳሩ ከተመሰረተ በኋላ ሁለቱም የሚመስሉት ነገር ይኖራል። ሀብትም ይመጣል። አንዳንዴ ሀብት ሲመጣ የመለያየት ቻንሱ እየሰፋ ይመጣል። ድሮ አንድ ኮንዶሚኒየም አንድ ፍራሽ ላይ የሚኖሩ የነበሩ ሰዎች ፕሮግረስ አድርገው ትልቅ ቤት ካገኙ በኋላ እሷም የምትፈልገውን ነገር ይዛ ወንዱም ፋይናንሻሊ ጥሩ ከሆነ በኋላ ሌላ ሴት የሚፈልግ ያ ማለት ቺት ማድረግ ማለት ነው። በቃ ትዳሩ እዛ ጋር አስቀምጧል ነው አንዳንዱ ትዳሩ እንዳለ ሆኖ አዎ ይሄ የድሮ አባባል አለ። አሁን ወንድ ልጅ ወንድ ነው ተብሎ ትዳሩን ያስቀምጥና ለሌሎች ጋር ግን መሄድ ላይክ እንደ ወንድነት መገለጫ የሚያየው አለ።
ከተጋቡ በኋላ አንድ ቤት መኖር ከጀመሩ በኋላ ምናምን ግን ከነሱ እንትን ውጪ ነው ሊሰማሽ ይችላል በተቻለሽ መጠን ምን ላድርገው ያንን ፊሊንግ ከማለት በላይ መሆን ያለበት በምን ላጥፋው ኦር ደሞ ሌላ እሱን መታፈርሽበት መንገድ መፈለግ ነው እንጂ በጣም ኤክስትሪም የሆነ ነገር ካልሆነ በስተቀር እንዴት ነው ልጅሽን ባልሽን ላይፍሽን በየሄድሽበት በየአምስት ዓመቱ ሜሪጅ ትዳር እየተመሰረተ ሊሄድ አይችልም አይደል ሶ ኮምፕሮማይዝ እሱን ራሱ ኦን ቴብል እንጃ እናንተንም ነው ይሄ ያለ ቆይ የሚመስለኝ መጠየቅም ፈልገው ነገር ብዙ ነገሮች ማድረግ ልንፈልግ እንችላለን ከዚህም ሌላ ብዙ ፍላጎቶች ሊኖሩ ይችላሉ የማንችላቸው ነገሮች በአይምሮ ህግ ይሆናል በአገሪቱ ህግ ይሆናል በቤተሰብ ህግ ይሆናል ብዙ ህጎች አሉ የሚገዙን ማለት ነው ስለፈለክና የሆነ ነገር ውስጥ እንትን ማድረግ ስለጀመረ እሱን ማሳደግ ከዛ ይሄኛውን እዚህ የጀመርከውን ነገር ዲስትሮይ አድርጎ መሄድ ጤናማ ነው ብዬ አላስብም ኃላፊነት ማጣት ነው ሜንታሊም ጤንነት አይደለም የፈለከውን ሁሉ ነገር ያለ ፈቃድ የማግኘት ለማግበስበስ መፈለግ ነገም ተመሳሳይ ነገር እንደማይገጥም ባይዘው እርግጠኛ መሆን አትችልም አንድ ግን ጥያቄ ምንድነው ነው ቀደም ትጂ ያለችው የነበረው ነገር ወንዶች አፍቅረው ሊሄድ ይችላሉና አይ ዶንት ቲንክ አፍቅረው ይሄዳሉ ብዬ አላስብም እንደ ባህልም ከድሮ ጀምሮ የነበረ የባባቶቻችን ምናምን ሲሉ ምን ሰማውሽማ የምናምን ገረድና ምን የሚሉት ነገር ሴክሹዋል ያለ እንትን ነው የፍቅር አይደለም ከሚስት ያለች ሌላ ሴት የማፍቀር አይደለም ሴክሹዋሊ ከልክ ያለፈ ፍላጎት ነው ገባል ዝሙትም የምንለው ነገር ማለት ነው ግን ወንዶች ለፊዚካል ነገር እንደዛ አትራክትድ ስለሚሆኑ ማለት ነው ትንሽ ራሳቸውን መግዛት ስለሚያስቸግራቸው አሁን ግራ እየገባኝ ያለው ሴት ልጅ ግን ካገባች በኋላ ሌላ ወንድ የማፍቀር እድላላት ይያልሽን ከሆነ አብቅቶለታል ይሄ ነገር ወንዱ ሊመለስ ይችላል ፊዚካሊ ነበር ሄደው ሳነብ ያገኘኋቸውና ደግሞ ፕራክቲካሊ ያገኘኋቸው ነገሮች ልንገር አብዛኛውን ጊዜ በትዳር ውስጥ ወደ ውጭ በሚመለከቱበት ጊዜ ሰዎች ዋናው ነገር አንተ ያልከው ይሄ የጾታዊ ፍላጎት ነገር አይደለም ነው የሚሉት በጣም አብዛኞቹ የትዳር አማካሪዎች ምንድነው እዛ ውስጥ የታጣው ነገር ይሄ የመፈለግ የመወደድ የመደነቅ የምናምን ነገሮች ናቸው እንጂ ያኛው ለሁለቱም ነው አንድ መደነቅ ተጋለ ነው አይ እየተግባባን ቢሆን አሪፍ ነው መደነቅ አው እንደዛ ለምሳሌ ማለት ነው ለምሳሌ ወንዶች ምን ይጣላሉ በትዳር ውስጥ የት ገባ የት ወጣ መጨቅጨቅ ምናምን አይደለም ይጣሉት እዛ ደግሞ ይሄ ኢንካሬጅ መደረግ ለሚሰራው ስራ ጎበዝ ምናምን መባል ይፈልጋሉ አላቅም ይባላል ያ ነገር ከቀረና ሚስቱ በገባሽ ወጣች ወይ ካልተጠለቡ ወንዶች ኦ አይ በገባሽ ወጣች ቁጥር አንተ አትረባ ሜታሊን እየሰራው ምትለው ከሆነ ስራውን ማታደንቀው ከሆነ ሁልጊዜ በቃ የሱን ዝቅዝቅ መታደርገው ከሆነ ያንን የማንነቱን ሌላዋ ደግሞ ምትገነባት አንተኮ በጣም ጎበዝ ሰው ነህ አንተኮ እንደዚህ ለምናምን ለዋጋ ሞር የሚሄድ ነገር አለ ይላሉ እና በጥናት ያዩት ነገር ምንድነው በትዳር ውስጥ ሆና ሴቷም ሆነ ወንዱ ሌላ ሊያዩበት የሚችልበት ዋናው ምክንያት የጾታዊ ፍላጎቱ አይደለም አብዛኛው ጊዜ ኮምፕሊትሊ ለምን እንደማለስ ማማ ታገልሽ የውሽማው ጋር ሲሄድ በጠበበች 30 ደቂቃ ውስጥ አድንቀው ምናምን አይ ዶንት ቲንክ ያን ፈልጎ ምን አይመስለኝ ፊዚካል ብቻ ይመስለኛል ግን ለምን ወደ ለምሳሌ ወደ መሰረቱ ለምን አንመጣም እኔ ሳስበው አሁን ወንድና ሴት ከቤተሰባቸው ወጥተው ከተላየ ፋሚሊ ነው የሚመጡት ከዛ አብረ ለምሳሌ ጋርልፍሬንድ እና አብረ ሪሌሽንሺፕ ላይ ሆነ ስትኖር ምታዩ ነገር ይኖራል አንተ መጣህበት የቤተሰብ አለ እሷ የመጣችበት በጣም ኮምፕሊት ልዩነት አለ ስትኖር አባት ነግረው አያውቅም አንድ ቀን ከሴ ጋር ስትኖር እንዴት ማድረግ እንዳለበት እሷም እናቷ ማትነግራት እንደ ማህበረሰብ አንኖራም ለምሳሌ ችግር የሚፈጠርባቸው ጊዜ አለ ሴቶች ከወለዱ በኋላ ይቀንሳል ስለዚህ ወንዱ በሳምንት ከፈለጋ ችግር ይፈጠራል ማለት ያ የሚመጣው ነገር አለ መረዳት የሷን ለስትረስ ውስጥ ስትሆን ለምሳሌ ወራ በኋላ ስትሆኑ የምትሆኑት ነገር አለ ይሄ ደግሞ ሲንግል ታስክ እና መልቲ ታስክ ብለን የምናስባቸው ነገሮች አሉ ዲቴል ስትሄድ ማንንም ሰው ታቅ እዛው ውስጥ ነው ፕራክቲካሊ የሚያቀው አብዛኛው ስለሪ እየኖረ ነው የሚያቀው ቀርሞ ቢያቀው ቢነገረው አባት አሁን ለምሳሌ ነው ያስተውሳለሁ አባቴ ሁሉ ሌለኛል ወንድሽ ቤት ያድር ውጭ ያድርም ይላል አሁን የኮንሰፕት ለኔ በጣም ጠቅሞኝ ውጪ ማደር የለበትም የሚል ሮንድም ሆኖ እንኳን ቢሆን ያምሽን 10 ሰዓትም ይሁን ብቻ ቤት መግባት አለበት እንደ ኖርማል ነው ሶ እንደዚህ ሴትም እንደ ከናቷ ጋር በደም ብታወራ ያ ቢመጣ ከዛ ደግሞ እንደ ማህበረሰብ እንደ ኮሚኒቲ ወይ ደግሞ በትምርትም ደረጃ ብናቀው ግን ገብተሽ እዛ ፋይት ነው ምታረክ ለምሳሌ ብዙ ሰዎች የሚጣሉበት ነገር አለ ሪሞት ይባላል ወንዶች አንድ ነገር ማድረግ ያረግን ከሆነ ሌላ ነገር ማድረግ አንችልም ሁለት ነገር ማድረግ አንችልም ሴት ልጅ ጡት ያጠባች ብር የቆጠረች ልታወራ ትችላለች ያ ደግሞ ተፈጥሯ ነው ሶ በዚህ ሚስ ኮሙኒኬሽን
ጋፑ እየሰፋ ይመጣና መሰለቻቸት ምናምን ይመጣል ከዛ ደሞ ላይፍ ስታይል ማረግ እንደ በጣም ትልቁ ፖይንት ምንድነው ራሱ ይሄንን ኢሹ ራሱ አውት ላውድ አድርጎ መነጋገር ይገባል ከከባድ ነው ምክንያቱም እንትን ፕሮሞት ያረከው የሚመስላቸው ሰዎች አሉ ይሄንን ነገር ልታስተምሩ ነው የሆነ ሂድን ከበስተጀርባ የሆነ ነገር አለማላችሁ ብሎ የሚያስቡ ሰዎች አሉ ብዙ ነገሮችን በማድበስበሳችን በጣም አውት ላውድ አድርገን ካለማውራታችን በህይወታችን ግን ፕራክቲካሊ የሚፈትኑ ነገሮች እነሱ ነገሮች ናቸው በደም ቡቀቱ የሌለን መረጃው የሌለን ነገሮች ማለት ነው እኔ ደሞ ምን ይሰማኛል ቀድም በተለይ ደሞ በጣም ማትመቸኝ ነገር አለች ወንድ ፊዚካሊ ነው ሄደው ወደ ቺቲንግ ስንመጣ አሁን የሚሱፖ እኔ እናጣኝኝም እኔ ሊቆይ ማቆ ስለሆነ ዝም በለ ኢሞሽናሊ ሴት ሄዳለች ወንድ ልጅ ፊዚካሊ ሄዳል አፍተር ኦል ከሄደ ሄደ ነው አለቀ ቺት አርጓል ምንም ኢሞሽናሊ አራ ኮምፕሮማይዝ ኮ አርጊው አይደለም ገብቶኛል ግን ፊዚካሊ ማትራክት አድርጋ አትሊስት ግን ሴቶች እንዴት አረጉ የሚለው ትንሽ ይገርማል ነው ማለት በቀላል የተሰራብን እኮ ነው አሁን ከድሮ ጀምሮ የመጣ ነው ማለት ከመጻፍ ጀምሮ ከድሮ መጻፎች በታች የጭንገረድ የሚሉ ኦፊሻሊ ታይትል የተሰጣቸው የብሬ ነው አለ መጻፎች ላይ አለ የድሮ መጻፎች ላይ አለ ኦፊሻሊ ከነገሳቶቹ ጀምሮ ስትመጣ እነዚህ ነገሮች ግን ያ ማለት ልክ ነው ማለት አይደለም አሁንም እነዚህ ነገሮች ሲመጡ ለምሳሌ በጣም ቦልድ ሆኖ ስትሮንግ የሆነ ፊሊንግ ወንዱም ላይ ሴቱም ላይ ሜሬጅ ላይ ሆኖ ከመጣ ለኔ አዛርድ ነው መሆን ያለበት ዳሜ there is something ቤት ውስጥ የጎደለ ነገር ወይ ከሰት አለ ማለት ስለዚህ መፍረስ ስለማይችል መለስ ብሎ እንደማሰበያ አላርም ወይ ራስሽን እንደማንቂያ ነገር መቁጠርና ቤትሽን መፈተሽ ነው እንጂ ያለበት ሰው እንደዚህ አይነት ስሜት በተሰማው ቁጥር ኦፕን ኮንሽ ቀደም እስራኤል እንዳል ኦፕን ኮንሽ ለሁሉም ነገር እነት ነው ፍላጎቶቻችን አያልቁም ብዙ ክሊክ እናረጋባቸው ነገሮች ሊመጡ ይችላሉ ኦፕን ኮንሽ ያን በየእንትኑ ለቴጂ ነው ማለት ነው ስለዚህ ማምጣት ያጣሻቸው ነገሮች ምን ዋይሎቻችን ኮምፕሌን ከማድረግና ቤት ውስጥ ይሄ ነገር የለም እንዴ አይደለችም ወይም እንዴ አይደለም ከማለት በዘለለ ምን ያሉቻችን ቦሪንግ የሆነው ላይፍ ለመቀየር አሁን ብዙዎቹ አንድ ቤት ምኖሩ ነው የሚመስሉት ማለት ዳሮች አንድ አይነት ኮምፕሌን አንድ አይነት ሚስት አንድ አይነት ባል ለመሰለሽ ኤክስፔክቴሽናችን ነው አሁን ወንድም ሴትም ወደ ትዳር ሲመጣ ጠብቆም ይመጣው ነገር አለ አሁን እኔ ብዙ ጊዜ ማየው ምንድነው ይሄ የመጀመሪያው ፍቅር በጣም ጦዝ ያለው ስሜት የፈለገ ቢሆን እንደዛ እንደማይቀጥሉላችንም ማወቅ አለብን ቺሃኒ ሙኑ አሰሞን መግባባቱ አሰሞን ያለችው አሁንና ያ ለምን ጠብቃቸው ነገሮች እና አሁን እንዲያው ምንድነው ያ ሰማት ነገር እንዲሆንልሽ ነው የምትጠብቂው አይደለም አሁን ባል ጓደኛ ፍቅረኛ ሁሉም ነገር አይሆንም በቃ እና ሪያሊቲው ስኖ ሪያሊቲው ምንድነው የተወሰነ ጊዜ በጣም ይጦዛል ከዛ በኋላ ቀስ ብሎ የተወሰነ ሚዞ መስመር አለና ያንን ከተገነዘብን እሷ እንዳለችው ሌላም ቦታ ስንሄድ ያ ነገር እንደዛ ጀምሮ እንደሚያልቅ አንድ ግራም ይገባኝ ነገር አለ አሁን በተለይ በጣም ሁሌ ማንገባባበት ነገር አሁን በተፈጥሮ የተሰጠን ነገር አለ ማንክዳቸው ነገሮች አሁን ቅድም እሷ አንስቶልሻል የወንድ ልጅ የወሲብ ፍላጎት ስሜት እና የሴት ልጅ በጣም አይገናኝም እሺ ይሄ ተፈጥሮ እንግዲህ ወይ እሱ መጠየቅ ካለብሽ አለኝ እንጠይቅ አሳራራ ስንት በተሰነ ደረጃ ለምሳሌ በቀላል ምሳሌ ልንገርሽ ፍርድ ቤት ለምሳሌ ፍቺ ሲደረግ ለሴት ልጅ አይደለም ልጅ ለመስጠት ምክንያቱም ከኛ በጣም በተሻለ መንገድ ሴት ልጅ ማሳደግ ትችላለች ፊልተር አረጋቸዋለች እኛ ወይ እንጥለዋለን አንችልም ራሳችንን ባት ላይ ልጅ ለማስተዳደግ እኔ አድቫይዝ ማረገው ሴት ልጅ ጋር ጻል ልጅ ቢያድግ መከራል ከተለያየ ይሄ ተፈጥሮ የተሰጠን ለሴቶች የተሰጠ ተፈጥሮ ወንድ ልጅ ጋርም ስትመጪ እነዚህ ነገሮችን ካወቅን ባላንስ ማረግ እንችላለን ለምሳሌ ሚስት የምትጠብቃቸው ነገሮች ይኖራሉ ትዳር ውስጥ በቅርብ ቀን ያጋጠመኝ ነገር አለ ጓደኛዬ የሚኖርበት ኮንዶሚኒየም ላይ ከጎኑና ጎኑ ያሉት ሴቶች ይበዛሉ ሰው ለጓደኛችን ለተዳሩ ያላት ምንድነው እሷ ናት መጠንቀቅ ያለባት እሱ አይደል እሱ ትራፕ ሊደረግ ይችላል ወይ እንደ ፈረስ እዚህ እንዲልጓል ነው ሞር ኮል ዩኒፎርም ቢለብስ አባሽ እንደዚህ ከሚሆን ከዛ ቤት ለቆ መውጣት ሲምፕሊ ለም ችግር ውስጥ ገበያልሽ አሁን ምን ስለያችሁ ይፈተናል ነው አይደለም መቀራረብ አለ መቀራረብ ተፈጥሯዊ ነገር ባላንስ ያረግን ማሰብ ይችላል ለምሳሌ ግሩብትና ውስጥ ስንኖር ለምሳሌ ግሩብት ፈቃድ መስጠት አይደለም ፈቃድ መስጠት አይደለም ለወንዱ የተሰጠው እንደዛ ስለሆነ ያረጋል ማለት አይደለም ፊዚካሊ ያን ነገር ሳይፈልግ ማድረግ አለበት ማለት አይደለም ነገር ግን እነዛ ነገሮች ከግምት ውስጥ አስገብተን እኔ እንደ ጥያቄ ያነሳሁት ምንድነው ሴት ለሴቶች ግን ምን ያህል ከባድ ቢሆን ነው ማለት ትዳር ከመሰረቱ ልጅ ከወለዱ ምናምን በኋላ ድጋሚ ማፍቀር የሚባለው ስሜት እንዴት አድርገሽ ነው ቀላል አድርገሽ መታየው ቤቱስ ምን ያህል ዴድ ነገር እንዳለ ነው እሱ መናገር አይ ቲንክ እኔ ምን ተታለ ማለት ነው እዛ ችግር የሚመስለኝ ሚስ ምን እንደታገልሽ እዚህ ሀገር ባህላችን ራሱ የመጀነን ነው ፍቅርን በአግባባት ገልጽም እና ፍቅርን እንዲገለጽላት የፈለገችው ሴት አትነግረም ላንተ ሄዳ ለጓደኛው ነው የምትነግራት አንተ የኔ ቆንጆ እንድትላት የፈለገችው
ሄዳ ግን አይለኝም ብትላት ለጓደኛዋ ነው ምንም ባሪው ለሌላት ሲል ማለት ነው አይ ደሞ ቢነገራችሁ እንደበጠበጥናችሁ ለጨቀጨቅናችሁ ወይ ወንድ ላይ ሲል ታረጋው አይደለም ነው ነው ግን ሊወጣ ነው ምን እንደሰራ ነው አይ አትስማማም በዚህ አሁን ለምሳሌ ሁሌ እንዲበለኝ እንዲያድርግልኝ እንዲብትለኝ የምትል ሴት የመጀመሪያው ቀን ልደነግጥ ይችላል ቀጥሎ ትላለ ከዛ በኋላ ጀመራት ነው ወደ ጀመራት ነው የሚሄደው ሶ ሁለታችሁም ተስማምታችሁ ፍላት አርጋችሁት ልትሄዱ ችግር አለ በወንድም በሴትም ማከል እዚህ ሀገር በማውራት ላይ ችግር አለ ወንዱም ለምሳሌ ለምን እንደዚህ አታረግልኝም እኔ እንደዚህ ይደረግ ፈልጋለሁ ስትለው ከፈለክሽ እንትና ጋር ምርት ይችላል ይላት ይችላል እኔ እንትና አይደለሁ ምን ራሴ መንገድ አለኝ ምናምን አግሬሲቭ ነን በጣም ገባ ይሄ ተነጋግሮ ኦኬ ያልተመቻት ነገር አለ ሚስቴ ናት አንዴ እኮ ከቤተሰቦቿ እኮ ሽማግሌ ልከን የተቀበልካት ባንድ ወቅት በጣም ጥሩ በነበራችሁ ሰዓት ሽማግሌ ልከ ላይሰጠኝም ይችላል በሚል ስጋት ውስጥ ሆነ ተለማምጣ ያመጣት ልጅ እንዲደረግልኝ ይፈልጋለሁ የምትለውን ነገር ማድረግ ከክብር መውረድ ሊሆን አይችልም በኋላ ከሚመጣው ዲስትራክሽን ከሚፈርሰው ቤተሰብ ምናምን ይልቅ አንደርስታንዲንግ ነው አሪፍ የሚሆነው So I think ማውራት ላይ መሰለ ጥሩ ነገር የለም ያስባለሁ የጋራ የሆኑ የትኛውም ነገሮች ላይ ማውራት አስፈልጊ ነው ዳር ደሞ የሁለት የተለያየ ጾታ ያላቸው በጣም ከግምት ውስጥ መግባት አለበት የተለያየ ተፈጥሮ አዎ የተለያየ ሜንታሊቲ ባክግራውንድ ቤተሰብ ምናምን ያላቸው የትምህርት ደረጃ ምናምን ከዛ ደሞ ትዳር ውስጥም ከገቡ በኋላ ሌላ አዲስ ኤክስፒሪየንስ አይተው የማያውቁት ኤክስፒሪየንስ ነው ገባ ከልጅ ጋር ያለውን ነገር እሷ ፊልም ታደርገውና ባልየው አንድ አይደለም እሱ የፕሮቫይደርነት ስሜት ሊሰማው ይችላል እሷ ቤቷን በጣም እንትን የማድረግ የመስራት እንትን ላይ ሆናል የተጠመደችው በዛ ማከል ፎሎ ላይ ደራረጉ ይችላል መዘነጋጋት ሊመጣ ይችላል ምናምን እና ሳምሃው ደግሞ ማዮኔ ፊልሞች ላይ ስናይ በጣም የምጠላው ነገር ነው ፊልሞች ላይ ስራ እንዳላቸው ሁሉ ነው አንዳንድ ካራክተሮች ግራ ይገባኛል ብዙ ፊልሞች ማለት ብቻ ነው ስራቸው ሳልሳ ሲጨፍሩ መጻፍ እንዲተኝተው ሲያነብላት ምናምን ሲራራቱ የአንድ ፊልም ሆነ ደግሞ በግል ህይወት ግን 12 ሰዓት ላይ የኮንዶሚኒየም እንትን ምናምን ታክሲ ተጋፍተ ምናምን ዋ ደክሞኛል በእናትህ ሻውን ልተኛው ራብ እየተባባልክ ነው የምትኖረው ሶ ያኔ ቦሪንግ ሊሆን ይችላል ህይወት ሶ ያኔ ነው ቁጭ ብለህ ማውራት ያለብህ እንዳየኸው ፊልም ላይ እንዳየኸው ካሁን በፊት እንደሰማው ታሪክ እንዳልሆነ ሲገባት ጋር ያኔ ፎከስ ማድረግ አለብህ ግን እያንዳንዷን የዕለት እንቅስቃሴህን ሮማንቲክ ማድረግ ካለ ኢሹ መደረግ ይችላል ነው ሲምፕል ማድረግ ይችላል አዎ በዚህ አጋጣሚ እናንተን ደሞ እስኪኛ ምን እና ግን የታረግናችሁ ያፈቀሩት ነው አታጋባ ብዙ ትዳሮች ብዙ ባሎች የሚጫቃጫቁት አበባ በቃ የሆነ ሙዱ ሆኖ ምናም ሲገባ ቤት አቮካዶ ተቀብታ ካልሲ በዚህና በዚህ አርጋ ኤቭሪዴይ ማለት ታ ታረከው ቆንጆ ለመሆኑ እንደዛ የምታረገው ብዙ ጊዜ ባደ ወይ ምን ይባላል መሰለ ምዘንጠው ለሱ አይደል ይላል ለሌላ ሰው ማት ላይክ አሁን ስፔሻሊ በእኛ ደረጃ ደሞ አሁን በእኛ ኤጅ ላይ ደሞ ያለ ከሆነ ፉክክሩም ውድድሩም ምኑም ስቶሪው ምኑም ለሌላ አካል እንጂ ለሱ ለሌላ ካልሳ አጋባይ ለሌላ ካማት ሾው የሚታየው ነገር አለ ዘንድ ለምሳሌ እኔ አንድ ለጋዳውራ መሰለሽ የሆነ ጊዜ ከ የሆነ ፊልም ቀረጻ ላይ አብረን ስንሄድ ልብስ ለብሳለች ናት የለበሰችው ልብስ ከዚህ በፊት አር ማ ደግማ ነው ያረጋቸው እኔ ኖቲስ አላረኩት ማን አለ አለች አይደለም ደሞ ሴቶች አይደለ እኛ 360 ማን አለ አለች አይ ሴቶቹም አሉ ስላት ተመልሽ ልብስ ልቀይራለች ለምን አልኳት አም ረፍዶብናል ትናንት ባየች ልብስ ማደግማ አታይኝ አሃ ሴት ለሴ ለኛ ማለት እሱ ራሱን የቻለ ሳይኮሎጂ ነው ወደ እነዚህ ያፈቀሩ ሰዎች እንመለስና ቤት ውስጥ ተጋብተው አቮካዶ የሚቀበሉት አዎ እኮ እሱ ነው ያው አቮካዶ ከዛው ብቻ ነገር የሚቀበሉት ማለት ነው አሁን ኮንዶሚኒየም ስገባ ማለት ነው የሆነ ታች ተቀላል ያሉት ግራውንድ ላይ ወይ ስታይል ነው መሰለኝ ያ ኮንዶሚኒየም ራስ ግርግዳ ቢጫ ነው ብሮ ቢጫ ተቀብተውታል ይጉርጉር ያለ ብራ ነው ሲል ወይ ኤርቪ ይሆናል እንግዲህ አዎ አይ ዶንት ኖ አላቅም ብቻ ስትጠጋት የሚያስደረግጣላ ድንገት ሰው ጀርባውን እንዲሰጠው ምናምን ከስራ እየገባ ልታሳልፍ ይቅርታ ምናምን ስትል ሌላ ፊት ማለት ነው ቢጫ ፊት እንዲህ የተለቀለቀ ማርና ይሄ ያስቀልና ባሪ ያሳውሳ አይደለም እነዚህ ባለት ባለት ታሰራላችሁ የቆንጆ ነው እኮ ባደጋ ቆንጆ ለመሆን ቀኑ ሙሉ ቢጫ ተቀብታ አይደል እንደዚህ ባደዛ አለቀባይ ሶ ምን አልገባኝም ሰርጀሪ ለተሰርታ እንድትመጣ ነው መጠበቀው አይ ሰርጀሪ ምናምን ሳይሆን እንዴት ብዬ ልንገርሽ ለምሳሌ እነዚህ ነገሮች እየተደራረቡ ሲመጡ ትንሽ ነገሮች አለ እየሰፉ የሚመጡት ለምን እየተዘጋጀ ልብ ከሆነ ይውል ካልሲም ደረበች ቱታም አደረገች ቀስልም ተቀባች አልተቀባች ይሄዳል ለመሄድ የተዘጋጀ ከሆነ መጀመሪያ የገባውን ፕሮሚስ ማሰብ እኮ ነው በማንኛውም አፔን ዳውን ካልሲም ብትቀባም ብትቀባም ቱታይም ብትደርብም ባትደርብም ብለህ ኖ እግዚአብሔር እያቃለልኩት አይደለም በቃ ኦልሬዲ ዲሳይድ አድርገህ ገብተሃል በኤኒ ሲቹዌሽን ኖ ይሄ እኮ በጣም ለግዠሪ ነው ሰዎች ታመው ራሳቸውን ኮንትሮል ማድረግ የማይችሉ በደረጃ ላይ ምናምን እኮ ሊደረስ ይችላል ኑ ማኔጅመንት አታለኝ ይሄ እኮ ልጅ ያወራ ያለው ትንሿ ፋክተር ናት ማለት አንዳንድ ጊዜ ማድረግ ምን ይችላልቸው ይሄ ተዳውስ ገባው ተብሎ በመጀመሪያ ደረጃ ስለማናቀው ነው የምናወራው ሶስታችን
ስለማናቀው ነገር ማውራው ግን ስለማናቀው ነገር ቢሆን ለማለት የተፈልገው ምንድነው ዝም ብለሽ እንትን አስዩ መታረጁ ነገር አለ ትዳሩስ ሳይገባ ፊት ለምሳሌ አሁን አንቺ በ900 ሺ ምናምን ልብስ ሊኖርሽ ይችላል አሁን አለሽ ተብሎ ይገመታል ልክ ትዳሩ ስትገቢ የቀዩንም አውልቀሽ ትጠያለሽ እንትን ታውቂያለሽ ከዛ በኋላ ቢጃማ ትነታረጋለሽ እዚ ሺቲ እዚ ውስጥ ተወጣለሽ ከዛ በኋላ ልጥ ኖ ኖ ይሄ በጣም ሚስኮንሰፕሽን አሁን ያለ ነው ባለ ትዳሮች እንደሱ አይደለም አይደለም ያ ግን እሱም ቢሆን ነው ማለት አሁን ይሄም ከሆነ በማንኛውም ሁኔታ ውስጥ አሁን በማንኛውም ሁኔታ ውስጥ ሪዝን እየፈለክ ካልነበረና የሆነ መሄጃ ይሄ ማምለጫ መንገድ እየፈለክ ካልነበረና ሌላ እንትን ካልሌለው በስተቀር አይስ እንዲህ ነው ሊቀጥልም ይችላል አንተም እኮ በጣም የሚያስቅ ጅልጅል ያለ ቁምጣ አድርገህ ታርጋ ቤት ውስጥ የተቀዳደደ ልብስ ለብሰህ ምትቀመጥ ይችላል ለተስጠላኝ ይችላል ግን እሱ አይደለም ስለዚህ አሁን እኮ ምንድነው ያወራን ያለ ነው እኮ ሁሉንም ችግሮች መቅረፍ ይቻላል መቅረፍ ይቻላል ማስተካከል ይቻላል ትንንሽ የሚመስሉ ነገሮች በኋላ ላይ አንድ ላይ ሲሰበሰቡ ትልቆ ነው ያፈርሱታል ነገር ይሄ ያፈርሱታል ዳሜጅ አይደለም ይሄ ትዳር ነው ተቋም በትንሹ በትልቁ ለማፍረስ ጥረት ማድረግ አለብን ነው እና እኔ ቅድም ያነሳው ፖይንት ምንድነው አንዳንድ ጊዜ ልክ እንዳልኩት ክፍተት በሚኖርበት ጊዜ ትዳር ላይ ቅድም እንዳልኩት አይነትም ከባድ ነገር ሊያጋጥም ይችላል ወይ እሷ ወይ እሱ ሌላ በቃ የምራቸውን የሚወዱት ሰው ካገኙ አስቸጋሪ ይሆናል እና የምራቸውን ነው የሚሱልከው ያለው አሁን የምራቸውን ነው እንዴ በዚህ ላይ አንድ መጀመጫ ማለት ላይ እንደ እንትን የሚያስፈራኝም ነገር አሁን ለምሳሌ የእምነት ተቋማቶች ምናምን አሉናል የቀረን አንድ ማህበር ላይክ በአለም ላይ ወርድ ላይ ትዳር የሚባል ተቋም እሱም በጣም እየፈረሰ ነው አሁን ወደኛ ጋር ስትመጪ 50-50 ደርሷል የፍቺ ጉዳይ ማለት ነው ትዳር በጣም በከሸፈ ቁጥር የከሸፈ ትዳር የከሸፈ ትውልድ ማለት ነው ለምሳሌ በቀላሉ ምሳሌ እንመልከት ነጮቹ ምን ያደርጋሉ ፌሚኒስትን ወይም ደግሞ ይሄ ሲንግል ማም የሚለው ነገር የሚያርጉበት ታርጌት ልጆች ከሴት ጋር እንዲያርጉ ያደርጋሉ ህፃናቶች ምክንያቱም እንትኑ የሚፈቅደው ምናምን ልጅ ሲያርግ ከልጅ ከእናት ጋር ነው የሚያርገው ያባትን ወንድና ወንድ ወንድ መሆን ምን ነገር ያጣዋ ያድግና የእናቱ ነው ተከትሎ መሄድ አንድ እናትና አባቱ ማከለ ያደገ ልጅ የሁለቱም ባህሪ ወርሶ ነው የሚያድገው ደስ ያድጋል ያባትነቱን ይወስዳል የእናትነቱን ይወስዳል ባላንስ አርገ ነው ካባት ጋር ከሆነ ትዳርስ ከተበላሸ ትዳር ይያይ ምናወራ አሁን ይወራን ያለ ነው ትዳር ከተበላሸ የመፍታትና የምራምን ነገር አይደለም እናወራ ያለ ነው እንደ ኢንስቲትዩሽን ግን ትዳር የሚባለው ኮንሰፕት እንዲጠፋ እየተሰራበት ነው which is positive you know ትዳር የሚባለው ወጥሰብን ባሹላችንም የቤተሰብ ውጤቶች ነን እና ላለብን ውድቀትም ላለንበትም ጥንካሬ ቤተሰብ የጀርባ እንትን አለብን ሶ ቤተሰብ የሚባለው ነገር ማጥፋት በራሱ እንደንትን እየተሰራበት ነው ሶ እሱን መቃወም ነው ምልሽ ከትዳር ውስጥ ያ ችግር ሲፈጠር ከመፍታት ጋር አይገናኝም ገብላኝ እናንተ የምትሉትማ አሉ እንደዚህ እየተሰሩ በተለይ ኢትዮጵያ ውስጥ በጣም ስፕሪድ ያደረገ ነው ወንዶች ላይ ብቻ አይደለም ደግሞ እንትን ሴቶች ላይ ብቻ አይደለም ወደ ወንዶችም እየመጣ ነው አሁን ሲንግል ዳድ የሚልበት